የትግራይ ህዝብ ጨፍልቀው ለመግዛት አሰፍስፈው የመጡ አሃዳውያንም ይሁኑ ዳር ድንበሩን የነኩ የውጭ ወራሪዎችን በጀግንነት ሲመክት የመጣ ህዝብ ነው። የአባቶቹን የጀግንነት ታሪክ እየደገም ያለው ጀግናው የትግራይ ሰራዊት ትግራይን ለመሰልቀት ተሰባስበው የመጡት ወራሪዎች እየመከተ ይገኛል። እነዚህ ደመኛ ጠላቶቹ በትግራይ ምድር የሰው ፍጡር ይፈጽመዋል ተብሎ የማይታሰብ ግፍና መከራ ያደረሱ ሲሆን የመሰረተ ልማት አውታሮችም እንዲወድሙ አድርጓል። ከነዚህም አንዷ የሸራሮ ከተማ ናት። ሸራሮ ላይ ብዙ ህዝብ እንደተገደለ፣ ብዙ ወጣት እንዳለቀ፣ እንደገደሉት፣ እንደገቡት መግደል ብቻ ነው። ከመግደል የቀረም ያልተመታ ሰው ምንነቱ ያልተጣሰ፣ ያልተገረፈ፣ ያልተደረገው ነገር የለም። ብዙ ሰው ጥቃት ደርሶበታል። የተገደለውን በአይናችን አይተናል። ያው የህዝብ ንብረት ነድመዋል። ያው የመንግስቱን እንደምታዩት ባንኩን፣ ሆስፒታሉን ሁሉ እንዳለ አቃጥሎታል። ያው ከተማ ሸራሮ ባንክ ሸራሮ ከተማ ላይ ባንክ፣ መንግስታዊና መንግስታዊ ያልሆኑ ተቋማት እንዲሁም መሰረተ ልማቶች አውድመዋል። በአጠቃላይ ከግለሰቦችም ሳይቀር ብዙ ነገር በመዝረፍ አሁን ወደምናየው ሁኔታ ዳርገውናል። ከዳርጉና ኺሎም ይሁን ማለት ነው። እነዚህ ጠላቶች የትግራይ ህዝብን እንደ ህዝብ ለማጥፋት የቻሉት ሁሉ ማድረጋቸው የሚናገሩት የሸራሮ ከተማ ነዋሪዎች ትግራዋይ መሆን ኃጢአት የሆነበት ጊዜ ማሳለፋቸውም ተናግረዋል። አብዛኛው ወጣት ናቸው የተገደሉት። አጥፍቶ ማለት አይደለም። ህግም ማያውቁ ጠላቶች፣ ስርዓት ማያውቁ ጠላቶች በህዝባችን ጀርባ ወጥመድ ተክለው መግደል ብቻ ነው ስራቸው ያደረጉት። ጀግንነት አለን። በጉራ፣ በሳህጢን፣ በደጓዓሊ፣ በሌሎች በአድዋ በአጠቃላይ ማለት ነው ብዙ የዓለም ህዝብ የሚያውቀው ታሪክ ስለሰራን፣ ስለዚህ እኛ እንደማንገዛ ስለማያውቁ ያለባቸው ነገር ማጥፋት ነው ያለባቸው። ነዋሪዎቹ የተጋረጠብን እንደ ህዝብ የመጥፋት አደጋ መመከት የሚቻለው ጠንካራ ትግል በማድረግ ነው ያሉ ሲሆን፣ ችግሩ በሰላም ለመፍታት ግን የትግራይ ህዝብና መንግስት የምንጊዜም የማይናወጥ አቋም ነው ብለዋል። ወጣቶች አብዛኛው ሁኔታው ስለያየው አርቆ ማስተውሉ ወጣት ነው ያሉት። አብዛኛው ህዝባችን ከማለቅ እኛ ግንባር ቀደም በፊት ሆነን ጠላት ተከላክለን ወይ ድማ አሸንፈን ያ የቀረስ ህዝባችን መቅረት አለብን የሚል ወጣት ነው አብዛኛው። በርትተን ቆርጣችን ተነስተን ያው ጠላታችን መመከት አለብን። መንሰይ ትግራይ የትግራይ ወጣት ህልውናው ለማረጋገጥ መታገል አለበት የሚል ሀሳብ ነው ያለኝ። ሀሳብ ይዘለን ማለት ነው።